ያው ኢትዮጵያ ብዙ ጥያቄ አልተለመደም እንዴት መጣሽ እንዴት ሰራሽ ያው ግን አብረሽ እስከሰራሽ ድረስ ባትጠይቂም ባትናገሪም በውስጥሽ ግን ታስቢያለሽ አንድ ጠንካራ አትሌት ካለ እንደሱ ሆናለሁ ለምን ከሱ አንሳል ነው ትሬኒንግ አብረን እየሰራን ወይ ፕሮግራሙ አንድ አይነት ፕሮግራም ነው እኔ ለምን ከሱ አናንስም እያልሽ በቃ ጠንካራ ትሆኛለሽ እና አንድ ቲም ላይ ጠንካራ አትሌቶች ሲኖሩ ያው ጠንካራ መሆንሽ አይቀርም